ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የስድስተኛ ክፍል የተቀናጀ ሳይንስ ትምህርት ነው። በሬዲዮ ትምህርትና የአጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት የቀረበ እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ሁላችሁም ደህና ሰነበታችሁ? ተማሪዎች የመጀመሪያውን መንፈቀ ዓመት ትምህርት አጠናቃችሁ መጠነኛ የረፍት ጊዜም ወስዳችሁ ወደ ትምህርት ቤት ተመለሳችኋል። የሁለተኛው መንፈቀ ዓመት ትምህርት ደግሞ ለመጀመር በዝግጅት ላይ ናችሁ። በመሆኑም በሁለተኛው መንፈቀ ዓመት ደግሞ የምትበረቱበትና ከመጀመሪያው መንፈቀ ዓመት ይበልጥ በመስራት የተሻለ ውጤት የምታስመዘግቡበት ሊሆን እንደሚገባ ነው። በዚህ በሁለተኛው መንፈቀ ዓመትም የሬዲዮ ትምህርታችሁን በጥንቃቄ መከታተል ይኖርባችኋል። እሺ ተማሪዎች፣ እንደ መጀመሪያው መንፈቀ ዓመት ሁሉ በዚህም በሁለተኛው መንፈቀ ዓመት 14 የሬዲዮ ትምህርት ዝግጅቶች ይቀርቡላችኋል። ዛሬ ታዲያ የመጀመሪያውን ዝግጅት ይዘንላችሁ ቀርበናል። ተዘጋጅታችሁ ጠብቁን። ተማሪዎች ተዘጋጃችሁ? መልካም። የዛሬው ትምህርታችን ርዕስ የአጥቢ እንስሳት የጋራ ባህሪያት በሚል የተዘጋጀ ይሆናል። የዛሬው የመጀመሪያው ትምህርታችን የአጥቢ እንስሳት የጋራ ባህሪያት በሚል የተዘጋጀ ይሆናል። ተማሪዎች ለመሆኑ በአካባቢያችሁ የሚገኙ አጥቢ እንስሳት የሚባሉትን ታውቃችኋላችሁ? በአካባቢያችሁ የሚገኙትን አጥቢ እንስሳት የሚባሉትን ታውቃችኋላችሁ? እስኪ የአጥቢ እንስሳትን ስሞች ለመምህራችሁ እጃችሁን በማውጣት ተናገሩ። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። አመሰግናለሁ መምህር። ተማሪዎች መልሶቻችሁን ተናግራችሁ? ጥሩ። አጥቢ እንስሳት የሚባሉት እንደ ሰው፣ ላም፣ አህያ፣ ፈረስ፣ በግ፣ ፍየል፣ አይጥ፣ የሌሊት ወፍ የመሳሰሉት አጥቢ እንስሳት ናቸው ካላችሁ በትክክል መልሳችኋል። ጎበዞች። ልድገምላችሁ አንድ ጊዜ። መልካም። አጥቢ እንስሳት የሚባሉት እንደ ሰው፣ ላም፣ አህያ፣ ፈረስ፣ በግ፣ ፍየል፣ አይጥ፣ የሌሊት ወፍ የመሳሰሉት ናቸው ካላችሁ በትክክል መልሳችኋል። ጎበዞች። ለመሆኑ ተማሪዎች አጥቢ እንስሳት ተፈጥሯዊ ባህሪያቸው ምን ይመስላል? አጥቢ እንስሳት ተፈጥሯዊ ባህሪያቸው ምን ይመስላል? ምን አይነት እንስሳት ናቸው ለማለት ነው። አጥቢዎች የሚባሉት እንስሳት ደመ ሞቃት የሆኑ፣ ቆዳቸው በጸጉር የተሸፈነ፣ ልጅ የሚወልዱ፣ የሚያጠቡና የሚንከባከቡ ተፈጥሯዊ ባህሪ አላቸው ካላችሁ ትክክል ናችሁ። አጥቢ እንስሳት የሚባሉት ልድገምላችሁ፣ ደመ ሞቃት የሆኑ እንስሳት፣ ቆዳቸው በጸጉር የተሸፈነ፣ ልጅ የሚወልዱ፣ የሚያጠቡና የሚንከባከቡ መሆናቸውን፣ እንዲሁም አጥቢዎች ጡት፣ ጆሮና የላብ እጢዎች ያሏቸው መሆናቸውን ልዩ ያደርጋቸዋል። ተማሪዎች አሁንም ሌላ ጥያቄ ልጠይቃችሁ። ለመሆኑ አጥቢ እንስሳት የሚባሉት መኖሪያቸው የት የት እንደሆነ ታውቃላችሁ?
የአጥቢ እንስሳት መኖሪያ የት የት እንደሆነ መናገር ትችላላችሁ? እስኪ መልሶቻችሁን ለመምህራችሁ ተናገሩ። መምህር ባኮ መልሶቻችሁን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች የአጥቢ እንስሳት መኖሪያ የት የት እንደሆነ ተናገራችሁ? መልካም። አጥቢ እንስሳትን በተለያዩ ቦታዎች እናገኛቸዋለን። አንዳንዶቹ በውሃ ውስጥ ለምሳሌ እንደ አሳ ነባሪ፣ በመሬት ላይ የሚኖሩ ደግሞ ሰዎች፣ እንስሳት፣ በአየር ላይ የሚበሩ ደግሞ እንደ ሌሊት ወፍ፣ በዛፎች ላይ ደግሞ የሚኖሩ እንደ ዝንጀሮ እና የመሳሰሉት በተለያዩ አካባቢዎች እንደሚኖሩ ተናገራችሁ? መልካም። እንግዲህ አጥቢ እንስሳት መኖሪያቸው በተለያዩ አካባቢዎች መሆናቸውን ከተናገራችሁ ትክክል ናችሁ። ተማሪዎች ሌላ ጥያቄ ደግሞ ልጠይቃችሁ። አጥቢዎች የጋራ ባህሪያት እንዳሏቸውስ ታውቃላችሁ? አጥቢ እንስሳት የጋራ ባህሪያት እንዳሏቸውስ ታውቃላችሁ? እስኪ የአጥቢ እንስሳት የጋራ ባህሪያት ምን ምን እንደሆኑ የምታውቁትን ያህል ለመምህራችሁ ተናገሩ። መምህር ባኮ የተማሪዎቹን መልሶች ይቀበሏቸው። አመሰግናለሁ መምህር። ተማሪዎች የአጥቢ እንስሳትን የጋራ ባህሪያት ተናገራችሁ? የአጥቢ እንስሳት የጋራ ባህሪያት እንስሳቱ ባለ ደንደሴ መሆናቸው፣ ደንደሴ ያላቸው እንስሳት ማለት ነው። እንስሳቱ ባለ አራት ክፍል ልብ ያሏቸው መሆናቸው፣ እንስሳቱ በሳምባቸው የሚተነፍሱ መሆናቸው፣ እንስሳቱ ውስጣዊ ጽንሰት የሚያካሄዱ መሆናቸው የጋራ ባህሪዎቻቸው መሆናቸውን ተናገራችሁ። ጥሩ። ልድገምላችሁ። አጥቢ እንስሳት የሚባሉት ያሏቸው የጋራ ባህሪያት እንስሳቱ ባለ ደንደሴ መሆናቸው፣ ደንደሴ ያላቸው ማለት ነው። ባለ አራት ክፍል ልብ ያሏቸው መሆናቸው፣ በሳምባቸው የሚተነፍሱ፣ ውስጣዊ ጽንሰት የሚያካሄዱ መሆናቸው የጋራ ባህሪያት እንዳላቸው ከተናገራችሁ ትክክል ናችሁ። መልካም። እስኪ እስካሁን ከተነጋገርንባቸው ፍሬ ሐሳቦች ዋና ዋናዎቹ ላስታውሳችሁ። ተማሪዎች አጥቢዎች ደመ ሞቃት፣ ገላቸው በቆዳ የተሸፈነ፣ የሚወልዱና የሚያጠቡ ናቸው። አጥቢ እንስሳት ውጫዊ ጆሮና የላብ እጢዎች አሏቸው። አጥቢ እንስሳት በውሃ፣ በየብስ፣ በዛፎችና በአየር ውስጥ የሚኖሩ መሆናቸውን፣ በተጨማሪም አጥቢዎች ባለ ደንደሴ እንስሳት፣ ባለ አራት ክፍል ልብ ያላቸው፣ በሳምባቸው የሚተነፍሱ፣ ውስጣዊ ጽንሰት የሚያካሄዱ የጋራ ባህሪ ያሏቸው መሆኑን ተከታትላችኋል። ተማሪዎች አስታውሳችሁ? መልካም። ተማሪዎች ዋና ዋና ሐሳቦቹን እንደገና ላስታውሳችሁ። አጥቢዎች ደመ ሞቃት፣ ገላቸው በቆዳ የተሸፈነ፣ የሚወልዱና የሚያጠቡ ናቸው። አጥቢዎች ውጫዊ ጆሮና የላብ እጢዎች አሏቸው። አጥቢ እንስሳት በውሃ፣ በየብስ፣ በዛፎችና በአየር ውስጥ የሚኖሩ መሆናቸውን፣ በተጨማሪም አጥቢዎች ባለ ደንደሴ እንስሳት መሆናቸው፣ ባለ አራት ክፍል ልብ እንዳላቸው፣ በሳምባቸው የሚተነፍሱ መሆናቸው፣ ውስጣዊ ጽንሰት የሚያካሄዱ መሆናቸው የጋራ ባህሪያት እንዳሏቸው ያሳያል።
ተማሪዎች እስኪ አሁን ደግሞ ከተማራችሁት ትምህርት ጥቂት ጥያቄዎችን እጠይቃችኋለሁ። መልሳችሁን ተራ በተራ እጃችሁ ለመምህራችሁ እያወጣችሁ ትናገራላችሁ። ተማሪዎች ተዘጋጃችሁ መልሱን ለመመለስ? መልካም። የመጀመሪያው ጥያቄ እውነት ወይም ሐሰት በማለት ነው የምትመልሱት። አጥቢዎች የሚኖሩት በየብስ ላይ ብቻ ነው። እውነት ወይስ ሐሰት? ልድገምላችሁ። አጥቢዎች የሚኖሩት በየብስ ላይ ብቻ ነው። እውነት ወይስ ሐሰት? ተማሪዎች መልሱ ሐሰት ነው አላችሁ? በትክክል መልሳችኋል። ምክንያቱም አጥቢዎች በየብስ፣ በአየር፣ በውሃና በዛፎች ላይም ይኖራሉና ነው። ሌላው ጥያቄ አሳ ነባሪ በየብስ ውስጥ ከሚኖሩ አጥቢዎች ውስጥ ነው የሚመደበው። አሳ ነባሪ በየብስ ላይ ከሚኖሩ አጥቢዎች ውስጥ ነው የሚመደበው። እውነት ወይስ ሐሰት? ተማሪዎች መልሱ ሐሰት ነው ካላችሁ በትክክል መልሳችኋል። ምክንያቱም አሳ ነባሪ በውሃ ውስጥ ከሚገኙ አጥቢዎች ውስጥ ነው የሚመደበው እንጂ በየብስ ላይ ከሚመደቡ እንስሳት የሚመደብ ስላልሆነ ነው። ሌላው ጥያቄ ከሚከተሉት ባህሪያት መካከል የአጥቢዎች ባህሪ ያልሆነው የቱ ነው? ከሚከተሉት ባህሪያት መካከል የአጥቢዎች ባህሪ ያልሆነው የቱ ነው? ሐሌታ ውሃ፣ ውጫዊ ጽንሰት፣ ለውስጣዊ ጽንሰት፣ ሐመሩሃ ጡት ማጥባት፣ መልጅ መውለድ። ምርጫዎቹን ልድገምላችሁ ተማሪዎች። ሐሌታ ውሃ ውጫዊ ጽንሰት፣ ለውስጣዊ ጽንሰት፣ ሐመሩሃ ጡት ማጥባት፣ መልጅ መውለድ። ተማሪዎች መልሱ ሐሌታሃ ውጫዊ ጽንሰት ካላችሁ በትክክል መልሳችኋል። ተከታዩ ጥያቄ በዛፎች ላይ ከሚኖሩ አጥቢ እንስሳት መካከል ሀ ዝንጀሮ፣ ለ ጅብ፣ ሐመሩሃ ዝሆን፣ መ ሁሉም። ምርጫውን እንደገና ልድገምላችሁ። ሐሌታሃ ዝንጀሮ፣ ለጅብ፣ ሐመሩሃ ዝሆን፣ መ ሁሉ። ተማሪዎች መልሱ ሀ ዝንጀሮ ነው ብላችሁ ከመለሳችሁ ትክክል ናችሁ። የመጨረሻው ጥያቄ የአጥቢ እንስሳት ባህሪ ያልሆነው የቱ ነው? ሀ ደመ ቀዝቃዛ መሆናቸው፣ ለ ደመሙቅ መሆናቸው፣ ሐመሩሃ ገላቸው በጸጉር መሸፈኑ፣ መ ሁሉም። ምርጫው ልድገምላችሁ አንድ ጊዜ። ሀ ደመ ቀዝቃዛ መሆናቸው፣ ለ ደመሙቅ መሆናቸው፣ ሐመሩሃ ገላቸው በጸጉር መሸፈኑ፣ መ ሁሉም። ተማሪዎች መልሱ የመጀመሪያው ሀ ደመ ቀዝቃዛ መሆናቸው ነው የሚለው ካላችሁ ትክክል ናችሁ። ጥያቄዎቹን በዚሁ አበቃሁ ተማሪዎች። እንግዲህ የዛሬውንም ትምህርት በዚሁ እናበቃለን። በሚቀጥለው የትምህርት ክፍለ ጊዜያችን የዱር እንስሳት አጠባበቅ ዘዴዎች የሚለውን ትምህርት እንመለከታለን። እስከዚያው መልካም ጊዜ። ደህና ይሁኑ መምህር፣ ደህና ይሁኑ ተማሪዎች።